ሰላም ሰላም፣ እንዴት ናችሁ? ዲ ሰብለና በዛብህ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምታችን ይድረስ ብለናል። እነሆ 100,000 ተከታዮችን አግኝተናል። እንግዲህ ከዚህ በኋላ የሚሆነው ምንድን ነው? ደረጃውን የጠበቀ አቀራረብ፣ ደረጃውን የጠበቀ መረጃ ወይም ቪዲዮ ወደ እናንተ ማድረስ ግዴታ ላይ ደርሰናል ማለት ነው። ይህንን ስላችሁ ግን እዚህ ላደረሳችሁን በሙሉ ከልብ እናመሰግናለን። በሰብለና በዛብህ ዩቲዩብ ቻናል ስም ሁላችሁንም ከልብ አመሰግናለሁ። እንግዲህ አንድ ሰው በዚህ ደረጃ ተከታዮች አሉት ማለት የሚሰራው ስራ በአነሰም በዛም የተወሰኑ ሰዎች ጋር ስሜት መስጠት ችሏል ማለት ነው። በቀጣይ የአዳዲስ ስራዎችን ይዘን ለመምጣት ተዘጋጅተናል። የተከበሩ መድረኮችን ለማዘጋጀት እንደዚሁም ደግሞ ትልልቅ ሀሳቦችን ይዘን በሚገርም ኳሊቲ እና ፕሮቶኮል ወደ እናንተ ለማድረስ ለመስራት ዝግጅታችን አጠናቀናል። እንደምታዩት ስቱዲዮችን እዛ ጋር ይታያቸዋል። ስቱዲዮችን እዛ ጋር እያለቀ ነው። እንደምታዩት እንግዲህ የቀለምና አንዳንድ የማስተካከል ስራዎች ነው የሚቀሩት። ከዛ ባለፈ ይሄኛው እንግዲህ መኖሪያ ቤታችን ነው። ለማንኛውም ሰብለና በዛብህ የት ይገኛሉ ለምትሉ ይህንን እንግዲህ ላሳያችሁ። እዛ ጋር ሰብለና በዛብህ አሉ። ቤታችን ተጠናቋል። በዚህ መልኩ እንግዲህ እነዚህ የዩቲዩብ ማቴሪያሎች ናቸው። እንደምትመለከቱት ላፕቶፓችን ወይም ደግሞ ያሉ አንዳንድ እቃዎች እዚህ ጋር ይገኛሉ። በዚህ መልኩ እንግዲህ ወደ እናንተ ለመድረስ ወስነናል። በቀጣይ ትልልቅ ስራዎችን ይዘን እንመጣለን። እዚሁ አጋጣሚ የሰብለና በዛብህ ዩቲዩብ ቻናል ቤተሰቦች በመድረክ የምንገናኝባቸው አጋጣሚዎች ይኖራሉ። ትልልቅ መድረኮችን ለማዘጋጀት እንሰራለን። እንግዶችን ጋብዘን እናንተም በዚህ መድረክ ላይ መገኘት የምትፈልጉና ሀሳባችሁን ማንሳት ማካፈል የምትፈልጉ ሰዎች እንድትገኙ እንግዲህ የተለያዩ መድረኮችን እናዘጋጃለን ማለት ነው። እንደ ምሳሌ ያህል በቅርቡ እንግዲህ በኮሚኒቲ ፔጃችን ላይ በዚህ መድረክ እና በተለያዩ ሰብለና በዛብህን የሚመለከቱ ጉዳዮች በሚሰሩበት ደረጃ ወይም ደግሞ በሚሰሩበት ጉዳዮች ላይ መሳተፍ የምትፈልጉ ሰዎች አድራሻችንን እናስቀምጥላችኋለን። ቦታዎችን አመቻችተን የት መገናኘት እንደምንችል እናስቀምጥላችኋለን። ብዙ ተመልካቾቻችን ኢትዮጵያ ውስጥ እንደሆናችሁ እናውቃለን። መገኘት የምትፈልጉ አባላት እየደወላችሁ በስልክ መስመራችን መመዝገብ ትችላላችሁ። ከወዲሁ ላደረጋችሁ ነገር በሙሉ ከልብ እናመሰግናለን። 100,000 ተከታዮች እንድናገኝ 100,000 ሆናችሁ ወደ ቻናላችን ስለመጣችሁ እንኳን ደህና መጣችሁ። እንወዳችኋለን፣ እናከብራችኋለን። አሁንም ቢሆን ቆይታችሁ ወይም ደግሞ ቀጣይነታችሁ ከኛው ጋር ይሁን። ለማንኛውም ዛሬ እንግዲህ ይህንን ቀለል ያለ ቪዲዮ ለእናንተ ለማድረስ የወደድ ነው 100,000 ተከታዮችን ማግኘታችንን ምክንያት አድርገን ነው። እናመሰግናችኋለን። ማመስገን ብቻውን እንግዲህ ምናልባትም ለውጥ የለውም፣ ወይም ደግሞ የእናንተን ወይም የተከታዮችን ልብ ያደርሳል፣ ውለታ ይመልሳል ማለት አይደለም። ምክንያቱም እየሰራናቸው ያሉ ነገሮች እንግዲህ አንዳንድ ትርጉም የሚሰጡ ስሜት የሚሰጡ ሀሳቦችን ስላገኛችሁን የመጣችሁት። ስለዚህ እነዚህን አሳድገን በመስራትና ከምትፈልጉት ደግሞ በላይ ከምትጠብቁት በላይ ማግኘት ስትችሉ ሰብለና በዛብህ ዩቲዩብ ቻናል ላደረጋችሁልን አስተዋጽኦ ምላሽ ሰጥቷል ብለን እናስባለን። ስለዚህ በቀጣይ በትልልቅ ቪዲዮዎች ነው የምንገናኘው። መድረኮች እናዘጋጃለን፣ እንግዶችን እንጋብዛለን። እናንተ ብቻ ወደ ቻናላችን አሁንም መምጣታችሁን ቀጥሉ፣ ቻናላችንን ጎብኙ፣ መሳተፍም ይጠበቅባችኋል ማለት ነው። ስለዚህ በቀጣይ መድረኮችን ስናዘጋጅ እንግዶችን እንጋብዛለን፣ ቦታዎችን ትልልቅ ቦታዎችን እናሳውቃችኋለን የምንገናኝበትን። እየተመዘገባችሁ ከወዲሁ ቦታዎችን መያዝ ትችላላችሁ። ስለዚህ በሚመቻችሁ ሰዓት መታችሁ መገናኘት እና መድረኩን መካፈል ሀሳባችሁን ማጋራት ትችላላችሁ። ለማንኛውም ሰብለና በዛብህ አሁን ያለንበት ሁኔታ ይሄ ነው። ለረጅም ጊዜም እየጠፋን የምንመጣበት ምክንያት እንግዲህ አንዳንድ መስተካከል ያለባቸው ነገሮች ስላሉ መጀመሪያ የመቀመጫዬን የሚለውን ሀሳብ እንግዲህ ወስደን ማለት ነው። ስለዚህ ሰብለና በዛብህ እዚህ እንገኛለን። ስቱዲዮችን እያለቀ ነው። እንደምትመለከቱት እንግዲህ እዚህ ውስጥ ገብተን ፕሮዳክሽኖችን እንሰራለን። ከሰብለ ጋ መረጃ የምንለዋወጠው በምትመለከቱት መስታወት ነው ማለት ነው። ከዛ ውጭ ግን ድምፅ አይገባም፣ ዝግ ነው። በዚህ መልኩ ፕሮዳክሽኖችን ወደ እናንተ ለመስራት የመጽሐፍት ትረካዎችም ተዘጋጅተዋል። የማይልስ ሙር ነው ጋብቻና ፍቅር የተሰኘው መጽሐፍ በጣም የምትወዱት ትልልቅ ትምህርቶችን ለእኛም የሰጠን መጽሐፍ ነው። እሱም እየተተረከ ነው እንግዲህ በቅርቡ ወደ እናንተ ምናልባትም ከዚህ በፊትም ብለን ነበር፣ ግን ያላደረግንባቸው የተለያዩ ምክንያቶች አሉ። ይሄኛው ግን
በእርግጠኝነት የተጠናቀቀና ኤዲት ተደርጎ የተቀመጠ ነው። እናንተ በሚመቻችሁ ሰዓት ገብታችሁ እንድታዩት እንግዲህ በቻናላችን በቅርቡ እንለቀዋለን። ደስ ስላለን እንኳን ደስ ያላችሁ ለማለት እንወዳለን። 100,000 ሰብስክራይብ እንኳን ደህና መጣችሁ። እንግዲህ ባለፉት 2 ዓመታት ብዙ ነገሮችን ተማምረናል። ስለ ፍቅር ብዙ አውርተናል። ራሳችንን ስለመጠበቅ፣ ራሳችንን ካላስፈላጊ ጉዳቶች ስለመጠበቅ፣ ከአደገኛ ሰዎች ስለመጠበቅ፣ እንዲሁም ደግሞ ራሳችንንና የፍቅር አጋራችን ወይም ትዳራችን እንዴት መምራት እንዳለብን ብዙ ሀሳቦችን እንግዲህ በምንችለው ልክ እየተማማርን ቆይታ አድርገናል። ከእነዚህ ውስጥ እንግዲህ ትልልቅ ሀሳቦችን አግኝታችኋል። እኔም የተማርኳቸው በጣም በርካታ ሀሳቦች አሉ። እነሱን ደግሞ በደንብ አጎልብተን ወደ እናንተ የምናደርስ ነው የሚሆነው። በዛሬው ቪዲዮችን እንግዲህ ትልቁ መልእክታችን እናንተን ማመስገን ነው። ብዙ ሰዎች ደግሞ ኮመንት ላይም እንደዚሁም ደግሞ በተለያየ አጋጣሚ ያስቀመጣችሁልን ሀሳቦች አሉ። የተለያዩ አቅጣጫዎችን ሰጥታችሁናል፣ ስራችንን የምንሰራበትን መንገድ። እነሱንና መሰል ሀሳቦችን ይዘን እንመለሳለን። አሁንም ሰብስክራይብ ማድረጋችሁን አትርሱ። አዳዲስ ተመልካቾች አላችሁ፣ የሀገር ውስጥ ሰዎች፣ ብዙ ሰዎች ትደውሉልናላችሁ እና ከዚህ በፊት ስልኬን ዩቲዩብ ላይ ወይም ደግሞ የሆነ ቪዲዮ ስር አስቀምጬ ነበር ቻናልህ ጠፋብን ብለው፣ በስልኬን ስለያዙት ግን የሚደውሉልኝ ሰዎች አሉና ያንን የምታደርጉት ለምንድን ነው? ቻናሉን ሰብስክራይብ አላደረጋችሁም ወይም ሰርች እያደረጋችሁ ነው የምትጠቀሙት ማለት ነው እስካሁን ድረስ። ስለዚህ የቻናላችን ላይ የደወል ምልክቷን በመጫን የኖቲፊኬሽን አማራጯን ኦል የምትለዋን በመንካት ሁሌ የምንሰራቸው ቪዲዮዎች እናንተ ጋር እንዲመጡ እናንተም ስለሆነ ጉዳይ መስማትና ማወቅ ስትፈልጉ መግባት እንድትችሉ ያግዛችኋል። ሰብስክራይብ ማድረጋችሁን አትርሱ። ይህንን ቪዲዮ እያያችሁ የምትገኙም ሰዎች እነሆ ዛሬ 100,000ዎችን መቀላቀል ትችላላችሁ ማለት ነው። ስለዚህ በቀጣይ በመድረኮች የምንሰራቸው ስራዎች ላይ መገኘት የምትፈልጉ ሰዎች ከታች ምን አይነት ፕሮግራሞች ይዘጋጃሉ፣ ከነማን ጋር እንገኛለን እና መቼና የት የሚለውን ስለምንጠቅስላችሁ፣ ከወዲሁ ግን በዚህ መድረክ መሳተፍ የምትፈልጉ ሰዎች አድራሻችን እናስቀምጥላችኋለን። እዛ ላይ ስልክ እየወሰዳችሁ እየደወላችሁ መመዝገብ ትችላላችሁ ማለት ነው። ውዴ ሰብለና በዛብህ ዩቲዩብ ቻናል ቤተሰቦች ፍቅር በያላችሁበት ይብዛላችሁ። ራሳችሁን ጠብቁ። አገራችንን ሰላም ያደርግልን። ሁሉም ነገር ያልፋል። እንደምናውቀው ምድር ላይ ያለ ነገር በሙሉ ሁሉም ኤክስፓየር ዴት አለው። ስለዚህ ሁሉም ነገር ያልፋል። አሁን ባላችሁበት ሁኔታ አትጨነቁ፣ ተስፋ አትቁረጡ፣ አታማሩ። ምክንያቱም አሁን ላይ ያለ የተባለው ነገር ነገ አይኖርም። አሁን ላይ የለም የተባለው ነገር ነገ ሊኖር ይችላል እና ስለዚህ የምንፈልገው ነገር በሙሉ በህይወታችን ውስጥ እንደሚመጣ ተስፋ እናደርጋለን። የሚገፉን የሚያስጨንቁን እና ደግሞ እንደዚሁ የሚረብሹ ነገሮች ደግሞ ጊዜያቸው ሲያልቅ ኤክስፓየር ዴታቸው ሲደርስ ሁሉም ያልፋሉ። ውበት ያልፋል፣ ስልጣን ያልፋል፣ ሀብት ያልፋል፣ እያንዳንዱ ነገር በሙሉ ያልፋል እና ስለዚህ የማያልፍ ነገር በምድር ላይ የለም። ከእግዚአብሔር ጋር ወይም ከፈጣሪ ጋር ሆናችሁ የገነባችሁት ነገር በሙሉ ነው ሁሌም አብሯችሁ ሊሄድ የሚችል። ከዛ ውጭ እየተገነቡ ያሉ ነገሮች ከፈጣሪ ትዕዛዝ ውጭ፣ ከፈጣሪ ሀሳብ ውጭ እየተገነቡ እየተደረጉ ያሉ ነገሮች በሙሉ ምንም ያክል ግዙፍ ቢሆኑም ዴቪል በአንድ ቀን ያጠፋቸዋል፣ ወይም ደግሞ አላማቸው ደግሞ የከሸፈ ሊሆኑ ስለሚችሉ ብዙም ተስፋ የሚያስቆርጥ ነገር የለም። ሁሉም ነገር ያልፋል። ተስፋና ፍቅር ዘላለም ይቀጥላል። ሰብለና በዛብህ ዩቲዩብ ቻናል 100,000 ላደረሳችሁን ከልብ እናመሰግናለን። በቀጣይ የሚያማምሩ ቪዲዮዎች እና ትልልቅ ስራዎች ላይ ተመልሰን እንገናኛለን። ለምስጋና ያክል ይህንን ካወራሁ ከልብ አመሰግናለሁ። ቻው ቻው።